سمي سابلا بكالي بالال اديس ابابا يونيفرسيتي نجد سرا كوليج اراتنيا متي مانجمنت تماري ني نباب ياو كالجنتي جمرو يا ترت مزافتوچن بمانبب ብዙ ጊዜ እናሳለፍ ነበር ያው ከቤተሰቦቼ ማከላት ውስጥ ያው ወንድሞቼ ሁለት ወንድሞቼ ይበልጡ ነው ያነቡ ነበር እንዲሁም አባቴ ለንባብ የተለየ ቦታ ነበረው ሲያነባ ያውአለው በልጅነት አምሮ ቢሆንም ሳነባ ያውአለሁኝና ነገር ግን ከዛ በኋላ ያው ይሄ ከልጅነት ወደ ወጣትነት መሸጋገሪያ ጊዜ ለአመታት ንባብ አቁሜ ነበር ያው በልጅነት ተረት መጻፍቶችን አነብ ነበር ከዛ በኋላ ያው ምን አይነት መጻፍ ማንበብ እንዳለብኝም ስለማላቅ የማንበብ ጥቅሙም ገብቶኝ ስላል ነበር አቁሜ ነበር ከዛ በኋላ ግን ያው ትንሽ እድሜ ወደ 15 ወደ 14 የመጣ ሲሄድ ይልቦለድ አለማዊ መጻፍት በብዛት የማንበብ እንዳልኩ ወንድሞቼም ያነቡ ስለነበር መጻፍት የማግኘት እድሉ ነበረኝ ስለዚህ ማንበብ ብዙ ልቦለድ ይሄ ዓለማዊ መጻፍቶች ላይ በደንብ ፎከስ አድርጌ አነብ ነበር ከዛ በኋላ ግን ያው ማንበብ አለብኝ ብዬ ወደ መንፈሳዊ መጻፍት የመጣውበት ጊዜ ያው እንደወጣትም ቤተክርስቲያን አልፎ እንደምሄድ ሰው ማንበብ አለብኝ ለህይወቴ ያስፈልገኛል ለወጣትነት ያስፈልገኛል ብዬ ማንበብ ጀመርኩበት ምናልባት 78 ያክፍል በነበርኩበት ጊዜ አው እኔ ያው አዳዲስ ነገሮችን መሞከር ወዳለው መሰለኝ ያገኘሁትን መጽሐፍት ነበር ሼልፍ ላይ ያገኘሁትን ሁሉ ነበር ዝም ብዬ ሳነብ ነበረው ያም ደግሞ መጥፎ ገጽታ ነበረው የተጠቀምኩትም ነገር ያው የንባብ ልምዴን ባዳብርበትም ግን ደግሞ የተጎዳውበት ጊዜም ነበር ማለት ስታያቸው መጽሐፍቶቹን ከላይ ሽፋኖቻቸው መልካም የሚመስሉ ማውጫቸውን ስታያቸው ጥሩ መልእክት ያዙም ይመስሉ አንነቃቂ ጽሁፎች የሚመስሉ ግን ውስጣቸው ኑፋቄና ከህደት ያለባቸው መጽሐፍት ያጋጠሙኝ ነበርና በዚያ አጋጣሚ ለአንባቢያንም መናገር መፈልጋው ነገር መጽሐፍት የሚመርጥልን አካል ያስፈልጋል አብሶ ወደ ዓለማዊ የተተረጎሙ መጽሐፍት ከውጭ የተተረጎሙ መጽሐፍቶችን በመናነብበት ጊዜ በጣም ጥንቃቄ ልናደርግ ይገባል ሽፋኖቻቸው መልካም ይመስላሉ ነገር ግን ውስጣቸው ኑፋቄ ከህደቶች ለቤተክርስቲያን እንደ ክርስቲያንም እንደ ሃይማኖተኛም የማይሆኑ ቃላቶችን ሐሳቦችን ልናገኝ ይችላል እውነት ለመናገር መጀመሪያ እኔ ማስቀድመው መንፈሳዊ መጽሐፍት ነው መንፈሳዊ መጽሐፍት ያው እንደሰማቸው መንፈሳዊ ናቸው ህይወትህን ይገነቡታል እውቀትህን አምሮህን ብሩህ ያደርጉታል ስለዚህ መንፈሳዊ መጽሐፍትን አስቀድሜ ነው እንደውም ዓለማዊ መጽሐፍቶች ወይም ደግሞ አካዳሚሻል ይበልጥ እኔ አካዳሚሻል የመጽሐፍ ከረዳኝ ይልቅ ያው የንባብ ህይወትህን ሊያሳድግልህ ወይም ደግሞ ንባብ ላይ ትኩረት እንድታደርግ ሊደረው ይችላል መጽሐፍት ማንበብ ይበልጥ ግን እኔ መንፈሳዊ መጽሐፍትን ማንበብ የጠቀመኝ ለህይወቴ ነው ለመንፈሳዊ ህይወቴ ወጣትነቴን ለመንፈሳዊ ህይወቴን ይሄ ክርስቲያናዊ ህይወት የሚባለው ራሴን ቅርጽ እንዳስይዘው ወይም ደግሞ ማለት መንፈሳዊ መጽሐፍትን ስታነብ የምታገኛቸው ነገሮች አሉ ከምታገኛቸው ነገሮች አንዱ እንደው ወጣትነትን ቅርጽ ለማስያዝ መንፈሳዊ ህይወትን ለመገንባት ስህተቶችን ለማረም በደንብ መንፈሳዊ መጽሐፍትን ተጠቅሜባቸዋለሁ እኔ አሁን በግሌ ይገጥመኝ ከነበሩ ተስተንዱ አብሶ ይሄ ኮቪድ በነበረበት ጊዜ ብዙ ጊዜ በነበረበት ጊዜ መጽሐፍት ለማግኘት የሄድኩባቸው ርምጃዎች ነበሩ ያው ከጓደኞቼ ከመዋስ ውጪ ማለት ነው ለምሳሌ አጥቢያችን ላይ ያሉ ቤተክርስቲያናት ላይ ያው ላይብረሪዎች ለማግኘት ሄዳለሁኝ አብዛኞቹ ላይ የለም ደረጃቸውን የጠበቁ አልነበሩ የሉና እንደው አጋጣሚ እንኳን ለማግኘት በሚሄድበት ጊዜ አንባቢያን የሉ በዛ ወቅት እንኳን ማለት ነውና
አንዱ ይሄ ይመስለኛል በየአጥቢያው ይሄ ላይብራሪዎች አለ መኖር እና የንባብን ጥቅም ለወጣቱ በደንብ አለማሳየት ንባብ ለህይወት ምን ይጠቅመኛል የሚለውን ነገር ወጣቱ ማወቅ አለበት መጀመሪያ ለማንበብ ከመጽሐፍት ምን አገኛለሁ ከመፈሰይ መጽሐፍት ምን ላገኝ እችላለሁ የሚለውን ነገር ማወቅ አለበት የግንዛቤ ማስጨበጫዎች ያስፈልጉታል መጽሐፍትን ማንበብ በህይወታችን ልክ አሁን ለመኖር ምግብን በላ አይደለ ልክ እንደዛው በህይወታችን ስኬታማ የህይወት ጉዞ እንዲኖረን መጽሐፍትን ማንበብ ወሳኝ ነው ይሄንን እንደ ግዴታ አድርገን ማመን መቀበል አለብን መጽሐፍት በቃ ለህይወታችን ያስፈልጉናል እና እኔም አሁን እንዳልከው ሴት ነኝ እና የሥራ ማላፊነት ቤት ውስጥ ይኖራል ያኔ እንዴት ነው ማስኬዳቸው እንዴት ነበር ያው ስራም እየሰራሁኝ ቢሆን ስራም እየሰራሁኝ የቤት ውስጥ ስራ ሴቶች የሚሰሩትን ስራ እየሰራሁኝ ቢሆን አንድ ገጽም ሁለት ገጽም የማንበብ ልምድ አለኝ እንደዚህ አይነት ነገሮችን ነበር ማድርገው ማለት ሰበብ አልፈጥርም ላለማንበብ ማለት ነው ባገኘው ጣጣሚ ሁሉ ያው ሴቶች ጸጉር ቤት ለሰዓታት እንፈጃለን ጸጉር ቤትም ቢሆን ስራም የቤት ውስጥ ስራ እየሰራሁኝ ቢሆን ታክሲ ውስጥ እንደዛ ያረኩኝ ያው የንባብ ልምድ ላለማጣት ሞክራለሁ መንፈሳዊ መጻሕፍትን ማንበቤ ያው ቀደም እንዳልኩ ዓለማዊ መጻሕፍት ላይ ትኩረት እናደርግ ዓለማዊ ነን ዓለማዊ አስተሳሰቦችን ነው እናራምደው መንፈሳዊ መጻሕፍትን ስናነብ ደግሞ ከዛ በተቃራኒ ማለት ነው እግዚአብሔርን ሐሳብ የምናገኝበት ራሳችንን የምናገኝበት ነው መንፈሳዊ መጻሕፍትና ምንም ሊገናኝ አይችልም ከዓለማዊ ጋር እኔም ብሆን በግሌ ገጥመኝ የነበረው ዓለማዊ መጻሕፍት ሳነብበት የነበረውን ጊዜና መንፈሳዊ መጻሕፍት ሳነብ የነበረበትን ጊዜ ሳነጻጽረው ፍጹም አይገናኝም የህይወቴ ቅርጽ የተቀየረው መንፈሳዊ መጻሕፍትን በማንበብ ነው የነሳ ህይወትን ያስተማሩ ለጥያቄዎች ይመልስ ይሰጥን ቤተክርስቲያንን እንዳውቅ ስራተ ቤተክርስቲያንን እንድማር ያደረጉኝ በህይወቴ በሚገጥሙኝ እንደሴትም እንደወጣትም በሚገጥሙኝ ነገሮች ሁሉ ውሳኔዎችን ምን አይነት ውሳኔዎች መወሰን እንዳለብኝ የትኛውን ቻሌንጅ በየትኛው ጊዜ መፍታት እንዳለብኝ ብዙ ነገር ያስተማሩኝ መንፈሳዊ መጻሕፍት ናቸው ማለትም መንፈሳዊ መጻሕፍት ውስጥ በጣም ብዙ ጉዳዮች ስለሚነሱ ማለት ነው ምን ማለት ነው ቤተክርስቲያናችን ያው በስነ ጽሑፍ አትታማ ስለዚህ ተላዩ መጻሕፍትን ሊቃውንት በደንብ አድርገው ስላዘጋጁልን እኔ ማወቅም ፈልጋውን መጠየቅም ፈልጋውን ነገር ሁሉ ከመንፈሳዊ መጻሕፍት አገኛለሁ ማለት ነው ገድላትን ማለት ያው የቅዱሳን ታሪክ ነው የቅዱሳን ያባቶቻችን የእናቶቻችን ታሪክ ነው ወጣቶች እንዴት በተጋድሎ ያልፉ እንደነበረ ማለትም እንዴት እግዚአብሔርን ለማግኘት የሄዱበትን መንገድ ክርስትናቸውን ለማስተበቅ የሄዱበትን መንገድ ነው ገድላት የሚያሳዩት ቅዱሳት መጻሕፍት ካለማይ መጻሕፍት የሚለያቸው በጣም ብዙ ነገር አለ ከሚለያቸው ነገሮች አንዳንድ አንጻር ዓለማዊ መጻሕፍት ላይ ልቦለዶች ናቸው የሚኖሩት አብዛኛውን ጊዜ ልቦለዶች ይኖራሉ ገድላት ያለው የገድላት መጻሕፍት ወይም ደግሞ እንደዚህ አይነት መጻሕፍት ላይ ግን የተኖረ ህይወት ነው የምናገኘው ልቦለድ አይደለም የሚዳሰስ የሚጨበጥን ህይወት ነው የምናገኘው ስለዚህ ከተኖረ ህይወት ውስጥ በጣም ብዙ ነገር እናገኛለን ማለት ነው አንባቢ ያው አንባቢ ትውልድን ለመፍጠር ያው ወላጆች ትልቁን ድርሻ ይወስዳሉ ለምን የራሳቸው ልጆች ናቸው ስለዚህ ስለነሱ ተጠያቂ ናቸው ማለት ነው ወደፊት ትውልድን ነው የሚተኩት የወደፊት ትውልድን ነው የሚተኩት ስለዚህ በስራተ ቤተክርስቲያን ለማሳደግ ግዴታ አለባቸው ማለት ነው አሁን ላይ ያው ወላጆች በሰዓቱ ያው ምናልባት ሲያስቸግሯቸው እንደ መፍትሄ የሚያቀርቡት ስልክን ያው ስልክ በባህሪው ወይም ደግሞ ምስሎችና ድምጾች ትኩረት በጣም ስለሚወስዱ ህፃናት ያው በዛ ነገር እንትን ብለው
ጊዜያቸውን ብዙ ሰዓት ሊያጠፉ ይችላሉ ስልኩ ላይ ስለዚህ ያው ፋታ ያገኛሉ ወላጆች ማለት ነው ነገር ግን የወደፊት ህይወታቸው ላይ ጫና ያሳደሩ እንደሚመጡ ማወቅ አለባቸው ቢቀዱት እንኳን ለነሱ የሚሆኑ መጽሐፍትን በመስጠት የንባብን ወይም ደግሞ የመጽሐፍትን ስዕል ሊስሉባቸው ይገባል ሁለቱን ጎን ለጎን ማስኬድ ይቻላል መጀመሪያ የመንፈሳዊ መጽሐፍትን ጣዕም ማወቅ አለባቸው እነዚህ ሰዎች እኔ እርግጠኛ ሆኜ ምነግረህ ጣዕሙን ቢያቁት እኔም እኮ ለአመታት በጣም ብዙ አመታት ሳነብ የነበረው ከመንፈሳዊ መጽሐፍት የበለጠ ዓለም ላይ ያሉ መጽሐፍትን ነው ከዛ በኋላ ግን ስቀየር እንደው በጣም ጥቂት አጋጣሚ ነው ያለው ዓለማዊ መጽሐፍ ለማንበብ የሞከርኩበት ጊዜ ለያውም የተመረጡ መጽሐፍትን ማለት ነው ቀጥታ ነው የሄድኩት በዛው ነው የቀጠልኩት በዛው ነው ሰምጬ የቀረሁት ማለት ነው እና መጀመሪያ ጣሙን ማየት አለባቸው እንዴት ነው የሚያቆት አሁን ትንንሽ መጽሐፍቶች አሉ በገጻቸው ትንንሽ በጽሁፋቸውም የተመጠኑ ሐሳቦች ያሉባቸው አንቡ ለመረዳት ቀላል ይሆኑ መንፈሳዊ መጽሐፍት አሉ እንደዛን መጽሐፍቶችን እንደ መግቢያ መጠቀም ይችላሉ ለማንበብ ማለት ነው መጀመሪያ ያው ከሁሉም ነገር ፍላጎት ነው የሚቀድመው ያ ሰው ለማንበብ ፈቃደኛ መሆን አለበት ከዛ በኋላ ደግሞ ጊዜ ማመቻቸት አለበት ምን አይነት ጊዜ ላይ ምናልባት ቀን ባይመቸው የሌሊትም ሰው ከሆነ ማታውን ማመቻቸት አለበት ሌሊትንም መጠቀም ይችላል ግን የመጀመሪያው መጽሐፍት ማንበብ በህይወቴ ላይ ምን አይነት ነገር ሊጨምርልኝ ይችላል ምን ላገኝ ይችላል የሚለውን ማመን አለበት መጀመሪያ ማለት ነው ከዛ በኋላ ያው እንዳልኩ ትንንሽ ገጽ ያላቸው በጣም ሲነበቡ በጣም ሐሳብን የሚሰበስቡ መጽሐፍቶችን ከዛ መጀመር ይችላል ለምሳሌ በረከታቸው ይደረብንና ያቡነ ሺኖዳ መጽሐፍት እንደ መግቢያ እኔም የተጠቀምኩባቸው ናቸው ከዛ በኋላ ነው ያሳደኩኝ ያው ትልልቅ ገጽ ያላቸው መጽሐፍ ትልልቅ ሐሳብ ያላቸው መጽሐፍ ለማንበብ የደረስኩት ማለት ነው ስለዚህ እንደዚህ አይነት መጽሐፍቶችን ማንበብ አለባቸው ማለት ነው እኔ ያው በዙሪያ ያሉ ሰዎች እንዲያነቡ አደርጋለሁ እንዲያነቡ ከማደርግበት አንዱ ለምሳሌ የመጽሐፍ ጥቁባለን ለአመታት የቆየ ነው ከዛ በኋላ ግን ያው መሃል ላይ ተቋርጦ እኔ እንደገና ጀምሬዋለሁ ከጓደኞቼ ጋር ሆኜ ጓደኞቼን ራሴ ሰብስቤ ማለት ነው መጽሐፍትን እንዲገዙ መጽሐፍቱን እኔ ነኝ በብዛት ምገዛላቸው እኔ ነኝ ምመርጥላቸው እነሱም ያው የሚፈልጉትን ማንበብ የሚፈልጉትን በሰዓቱ ማወቅ የሚፈልጉትን ነገር ይነግሩኛል ተዚህ መጽሐፍት ቁባ አዘጋጅተን ይበልጥ ደግሞ ትልልቅ መጽሐፍትን መግዛት የሚፈልጉ ጓደኞቼ ካሉ ያው ብሩ አንድ ላይ ሰብስበ ነው ብዙ ስለሚሆን ትልልቅ መጽሐፍትን በመግዛት እንዲሁም ሌሎች መጽሐፍቶችን እኔ ትኩረት ማረጋሁን ጓደኞቼ ግዢልኝ ሲሉ መንፈሳዊ መጽሐፍትን ነው ምገዛላቸው እኔ የተማርኩበትን ያገኘሁትን ነገር ማለት ነው ስለዚህ እንደዚህ አይነት ልምዶች አሉ እንዲያነቡም እኔም አሁን ዛሬ ለተመልካቾች መጋብዘው መጽሐፍ ሰው ነበር ይጋብዘኝ እንዳነብ ማለት ነው ከዛ በኋላ በጣም ወድጀው ለብዙ ጓደኞቼ ገዝቼላቸዋለሁ መልሼ መጽሐፉን ማለት ነው እና እንዲያነቡ ገዝተው አስቀምጠው ሲያዩት አስተውሰው እንዲያነቡ አደርጋለሁ ማለት ነው ይሄ መጽሐፍ እንዲኖራቸው ከማደርግበት ነገር አንዱ የቁብ የመጽሐፍ ጥቁብ የሚባለውን በመጠቀም ነው ሌላ ሁለተኛው ከጓደኞቼ ጋር እንደዚህ ሰብሰብ በማለት አንዳንድ መጽሐፍትን እየመረጥን እንወያያለን ተራአለን ተራችን ሲደርስ በዚህ ርሳ ጉዳይ ላይ አንቺ በዚህ ርሳ ጉዳይ ላይ አንተ እየተዋዋለን ይሄ የማንበብ ባህላችን እንዳይጠፋ አሁን ብዙ ተግዳሮት እየገጠመን ስለሆነ በተለያየ አጋጣሚ እነሱን ላለመርሳት እንደዚህ አይነት ነገሮችን እናደርጋለን ለተመልካቾች ዛሬ የምጋብዘው መጽሐፍ ዝክረ ቅዱሳት አንስት ይባላል ያው ከስሙ እንደምንረዳው ስለ ወጣት ሴት በህይወታቸው በወጣትነታቸው ውስጥ ያሳለፉትን ህይወት እንዲሁም እግዚአብሔርን ለማግኘት የሄዱበትን መንገድ ክርስትናቸውን ጠብቀው ለማቆየት
የተጓዙት መንገድ የሚያሳይ መጽሐፍ ነው። እንዲሁም ደግሞ ከአንደኛው መቶ ክፍለ ዘመን ጀምሮ እስከ ቅርብ ጊዜ የነበሩ ቅዱሳት አንስትን ታሪክ ያካተተ ነው። ይበልጡኑ ደግሞ ቅድስት ሄራኒ ወይም ጣማፍ የምትባል አንዲት እናት ስለሷ በስፋት የሚዳስስ መጽሐፍ ነው። እንዲሁም ደግሞ ቅዱሳን አባቶቻችን ለመነኮሳት ይጽፉላቸው የነበረውን ያደርሱላቸው የነበረውን መልእክት በህይወታቸው በተጓድላቸው እንዲጠነክሩ ይጽፉላቸው። ለምሳሌ ቅዱስ አትናቴዎስ፣ ቅዱስ ዮሐንስ አፈወርቅ ለቅዱሳኑ በህይወታቸው በተጓድላቸው በርትተው የመጨረሻውን ጊዜ እንዲያዩ በስፋት የሚገልጽ መጽሐፍ ነው ማለት ነው። መጽሐፉን በማነብበት ጊዜ ያው እንደ ወጣት የወጣት ቅዱሳትን ታሪክ ነው መጽሐፉ የሚያወሳው። እንደ ወጣት በጣም ብዙ ነገሮችን ተምሬበታለሁ። ለምሳሌ የቅዱሳን ዘመን አብቅቷል ለሚሉ ሰዎች ይሄ መጽሐፍ ትልቅ ማሳያ ሆኖ ወይም ደግሞ ሀሳባቸው፣ ጥያቄያቸው ትክክል አለመሆኑን የሚያረጋግጥልን መጽሐፍ ነው። እንደ ወጣትም እነዚህ ሴት ወጣቶች ናቸው የመጡበትን መንገድ ለክርስትናቸው የከፈሉትን መስዋዕትነት በማነብበት ጊዜ እኔ ስለ ክርስትናዬ ምን አድርግ ያለው ክርስትናዬን ለማስጠበቅ ወጣትነቴን ጠብቄ ለማቆየት ወይም ደግሞ በመንፈሳዊ ሕይወቴ የተሻልኩ እንዲሆን ምን አድርግ ያለው ምንስ ማድረግ እንዳለብኝ በደንብ አስተምሮኛል። ይህንን መጽሐፍ በማነብበት ጊዜ በጣም የወደድኩት አንድ ክፍል አለ። እሱን ላንብብላችሁ። ታጋሽ ሆነን በተጋድላችን ከተጋን የስራችን ዋጋ የሆነውን ፍቅረ እግዚአብሔርን እናገኛለን። ቀላል ወይም የዋዛ ፈዛዛ ህይወት ያሳለፉ ቅዱሳንና ጻድቃን የሉም። ዘላለማዊ ህይወታቸውን ያስዋበላቸው ጠንካራ ስራና ታላቅ ገድል ነው። በትዕግስት ስናገለግል መልካም ፍሬ ይኸውም በመጽሐፍ 30 60 100 የተባለ እናፈራለን። እግዚአብሔር ከኛ ጋር መሆኑን እናያለን። ጊዜያችንንም ሆነ ልባችንን ለእርሱ እናስገዛለን። መረጋጋትና መጽናናትንም ስለምናገኝ የደረሰብን ችግርም ሆነ መከራ ከምንም የማይቆጠርና የተረሳ ተራ ነገር ይሆናል። እንግዲህ ተመልካቾች፣ እናንተ ባገኛችሁት አጋጣሚ ገዝታችሁም ሆነ ተውሳችሁ ይህንን መጽሐፍ እንድታነቡ እጋብዛለሁኝ። በጣም ብዙ ነገሮች ታገኙበታላችሁ። በጣም ብዙ ርዕሰ ጉዳዮች ተዳሰውበታል። ለነበረን ቆይታ እግዚአብሔር ይስጥልን።